ሰላም ነው ምን ባላለው እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ ኢንጆይ ዘ ቪዲዮ ሶ ላይብራሪ ውስጥ ምንም ሰው አልነበረም እና ኢት ዋዝ በጣም ፒስፉል እንድም ደሞ ለማጥናት በጣም ይመች ነበር ከማጥናት ከመጀመራችሁ በፊት ስቴዲየራችሁን ማጽዳት በጣም ሞቲቬት እንድትሆኑ ያደርጋችኋል በማጥናት ወቅት ያጠናውትን አውራሉና ይሄም ደግሞ ያነበብኩት ነገር እንዳይጠፋብኝ ያደርጋል እና I use this study tip I'm tired ቡና ውስጥ ካፌን ስላለው በጣም ይነቃቃል ስለዚህ በመታጠሩበት ጊዜ ቡና ብትጠጡ የበለጠ ትነቃቃላችሁ እና ትምርት ቤቴ ብዙም ስለማይራራቁ ትምርት ቤቴ የሚሄደው በግሬ ነው እና እዚ ጋር ሁሉም ክላስ ውስጥ እያጠና ነው ለፋይናል ኤግዛም ማለት ነው tomorrow is the day but officially final meet jemmero nega no hamus sene 16 እና the የነገው ፈተና i mean by the way አልተሻለኝም ባሰብኝና ማጥራት ብዙም አልቻልኩም ግን we got this እና ማለት ነው tomorrow is በቃ the day እና i'm nervous for it እና i hope i even damn ይሁን እና በቃ ብዙ ስለሆነ ነው ማለት ፈተና ላይ የሚመጣው ፖርሽን ብዙ ስለሆነ ነው ኢንስ ሆፕ እንደምን ሰራዋለሁ ያው ኢን ብቻ ዛሬ በጣም ማጥናት አለብኝ እና አሁን ፐብሊክ ላይብረሪ ዴት ነው ትንሽ ርቃል ከቤት እና ትንሽ ቆይቼ በቃ ሄዳለሁ እና ፒስ አውት አውል አፕዴት ዩ ጋይስ ባይ አሁን 3 ሰዓት ነው እና የስድስት ተኩል ወይስ በቃ 6 ሰዓት ለምንነሳው ነው ቅዴ እና አይኔ እስካሁን አልተሻለኝም እንደውም ስለታል እና በጣም መስቀል ሲታይ ኤኒዌይስ ለሊት እንገናኝ
journey home. I don't wanna wait no more. Lay me down behind the moon. Tell me you'll be on us soon. I don't wanna wait no more. እዚህ ጋር ሪቫይዝ እያደረኩኝ ነው። እንዲሁም ደግሞ ትንሽ የቀረኝ ፓርት ነበርና እሱን ለመጨረስ እየሞከርኩ ነው። ለሊት ጊዜ ስላልበቃኝ ማለት ነው። And it don't really matter where we stay. Cause space spend the summer in this beach house. Cause I was right to play my part. በጣም ከሚባለው በላይ መንቀጥ ከብዶኝ ነበር እዚህ ጋር ማለት ነው። በጣም studying kazagen dijalus tinish ni qarele betam tinish gin metenyat ballo so letenyanna tinish kuiti nazal biko like jershallo maragallo kuchi bemil letenyan bro ተጥቁ ነው ኢንዌስ ዳስ ኖት ዘ ፖይንት ስለፈተና ስለነግራችሁ ኤግዛምስ ጉድ ኤግዛም ዋዝ ጉድ ላይክ ከም ይባሮ በላይ ሳይሆን በቃ ጉድ ነበር አሪፍ ነበር ዋይት ሃርት ኤንጅል ዊዝ ዘ ዴር ዴቪልስ ብሬን ዲስ ፊሊንግ አይ ጀስት ዛሬ ፈተና ከባድ ነበር እና ሌትስ ስተዲ ፎር
tomorrow's exam. ጥሩ እንደሚሆን ገምታለሁ። ጥሩ ይሆናል ነገው። ኡፍ ግን ከባድ ነበር የዛሬው። እንደምን አደራችሁ? እንደምን አደራችሁ ወይ? እናላችሁ አሁን 12 ሰዓት ከሃያ ነው። የተነሳው 6 ሰዓት ከመናም ነበር። ሰዓታና ምናምን መቅረጽ አልቻልኩም፣ ሪከርድ ማድረግ አልቻልኩም። እና የነገ ፈተና ፊዚክስ ነው እንዳልኳችሁና ፊዚክስ እንግሊዝኛንም አሪፍውናል በያስባለሁ። ስልክ ትምህርት ቤት ያላችሁ እንዳትመጡ ስላሉ ትምህርት ቤት ያለውን ትምህርት ቤት እንዴት እንደነበረ ምናምን ቀርጸው ለዛና እና ጥሩ እንደሚሆን ተስፋ አደርጋለሁ። ዛሬ እና የነገው ነው ትንሽ ያስፈራኝ፣ ማለት የሐሙስ ማለት ነው። ዛሬ ደግሞ ነው የሐሙሱ ጂኦግራፊ እና አይሲቲ። ያ ኢት ሲምስ እንዲሲትን ሲባል እንትን ይመስላል፣ ትንሽ የሆነ ማይከብድ ይመስላል፣ ግን በጣም ብዙ ነው የሚነበበው ምናምን እና ሆፕ ጥሩ እንደሚሆን እና ከትምህርት ቤት ተፈትኜ ስመጣ እንዴት እንደነበረ ነግራችኋለሁ። ፒዛ ሶ ፊዚክስ ኤግዛም ዋዝ ጉድ። እውነት አሪፍ ነበር፣ እንዳሰብኩት አይደለም። እንደውም ትንሽ ይቀል ነበረ እና አሁን ነገ ነው ፈተና ያለው። ነገ ጂኦግራፊ እና አይሲቲ ላይብረሪ ሄድኩ ነው። እዛ ስደርስ እንግዲህ አብረን እናያለን። በጣም ብዙ ሰው ስላለ ላይብረሪ ውስጥ መቅረት አልቻልኩም። ወደ ቤት እየተመለስኩኝ ነው እና አበሮቹ ሁሉ ነገር ሲቀር በጣም ነው የሚያምሩት። ህዝብ እንዴት ናችሁ? ደህና ናችሁ? ደህና ነኝ። ብራዘርስ ኤንድ ሲስተርስ ዛሬ ተፈልተናል። ፎር ቱዴይስ ኤግዛም ዋዝ እንዲያ ምንም አለም ብቻ ኢት ዋዝ ባድ በጣም እና ዌ አር ኩል አባውት ዳት። ነገ ያልቃል ፈተና። Thank you.